grace. I see grace. Grace, grace, grace. All I see is grace. Andit dagmo allesh ቶሎ ከተነሳሽ ነው ራስሽን አጥፊ አጥፊ ነው ሚልሽ ጸጉርሽ ላይ እሳት ልታቃጥ ይተፈልጋለሽ የተደገመብሽ ድግምት አረብ ሀገር ነው ጸጉርሽ ላይ እሳት ልቀቂ ልቀቂ ልሻል ቶሎ ካላፈርሽ ከተነሳሽ አላወጣልሻለሁ ዛሬ ለአንዴና ለመጨረሻ ትፈቻለሽ ማን ነበረ ስምሽ ምረት ከዚህ በፊት አረብ ሀገር ኖረሻል ስንት አመት ሶስት አመት የት ሀገር አረብ ሀገር የተሰራውን ሲስተም ያባቶች አምላክ ደግሞ ዛሬ ሰብራለሁ አለኝ አሜን ስንት አመት ኖረሻል ሶስት አመት አንቺ የምትኖርበት ቤት የሴቲቷ ልጆች ሶስት ናቸው ስንት ልጆች አሏት ሶስት ልጆች አሏት የዛች የምትኖርባት ቤት ሴት አንድ ቀን አንቺን ጸጉርሽን አሰራሽ ነው ትሞሸር ያለሽ ብላ ጸጉር ቤት ይዛት ሄደች ከዛ በኋላ ጸጉርሽን ሙሉ አስቆረጠች አሁን አንድ ነገር ነው ቃል ማውጣው ባለትዳር ነሽ አይደል ባለቤትሽም ሙስሊም ነው አንቺም ሙስሊም ነሽ አሁን ግን ሁለታችሁም እዚህ ስፍራ ላይ ጌታን እጅ ተሰጣላችሁ አሜን ከምታሳድጊያቸው ስንት ልጆች አሉ ሶስት አይደለም አረብ ሀገር የፋጡማ ልጆች የማ ያሰራችብሽ ራሷ ፋጡማ ናት እንድታብጂ ጸጉርሽ ላይ እሳት ሎክሽ ሎክሽ ነው የሚልሽ ከዛ ደግሞ ራስሽን አንቀሽ ለመግደል እየፈለግሽ እየታገልሽ ነው የኔ አባት ግን አትሞትም ክብሬን አሳያታለሁ አሜን ትላንትና አንቺ ባልሽን ከማግባትሽ በፊት በጌታ ነበርሽ ያገባሽው ትዳር ጌታን አስተወሽ ከዛ ከሱ ጋር ሙስሊሞች ይሄ መልእክት እየሰማችሁ ነው ነገር ሳይመች ሲቀር ኢየሱስን ጥላችሁ ወደ ኋላ የወጣችሁ ዛሬ ወደ ቤቱ ትመጣላችሁ ከዚህ በኋላ አንቺም ትዳርሽም ወደ ቤቱ ይመጣል እግዚአብሔር እንዲህ ብሎኛል አሁን ልጄን ፈታትና ከዚህ በኋላ ለዘሮቿ የመፈታት ምክንያት ትሆናለች እዛ የምትኖሪበት ሴትዮዋ ባለቤቷ ማናት ፋጡማ ሶስት ልጆች አሏት ሁለት ሴት አንድ ወንድ ከሷ ልጆች መካከል አንደኛዋ ስሟ ሲሱ ነው ማነው ስሟ ሁለተኛዋ ጂጁ አንደኛው ደግሞ ወንዱ አሊ እግዚአብሔር እንዲህ ብሎኛል በፋጡማ ባንቺ ህይወት ላይ የተደገመውን ዛሬ ሲስተም እግዚአብሔር አፈረስኩት አለ አሜን ከዚህ በኋላ እንዲህ አለኝ ምረትና ትቤሶ ማንን ምረትና ትቤሶ ትቤሶ ማን ነው ባለን እግዚአብሔር እንዲህ ብሎኛል ከጨለማው ቤትሽን ወደ ብርሃን አሜን ከዚህ በኋላ በህይወትሽ ምራፍ ሲስተም ላይ ነውጥ ብቻ ነው ትጨነቂያለሽ የሰው ልጅ ራሱ ጸጉሩ ላይ ክብሪት ይለቅሳል የተሰራው መንፈሱ ዓለም አሰራር ሲስተም እሷን ማስጨነቅ ነበር የምትፈልገው የአባቶች አምላክ እንዲህ ብሎኛል ዛሬ ልጄን ፈታዋታለኝ አሜን ዛሬ ፈታዋታለኝ አሜን ከሷ ጋር ስትታገይ ኦሬዲ አይንሽን ለመውጋት መርፌ ልካ ነበር ከዛ እዚህ ጋር ወጋሽ ዛሬ ጣልቃ ገባው ነኝ አሜን እግዚአብሔር ለዘመናት ደስታሽን የከለከለውን ኃይል የተሰራውን ድግምት አፈረስኳል አሜን ከፍ አርጊ ምረትና ትቤሶ ከዚህ በኋላ ካሉበት ከጨለማው መንግስት ወደ እግዚአብሔር ብርሃን አሜን አህማድ የሚባል ታውቂያለሽ የሷባለ የፋጡማ አረብ ያለው ማካታ ሻባራ ሻሸመሌ ተቀምጠን የተሰራው ኔትወርክ ውጪ ላይ እናፈርሳለን ምን አለ አንድ ሰው ጮ አሜን ያለ ታላሳቴ አቦኮባት ያለ ደምት ኩስ ነው ታላባ ኃይል የጫውክ በጸጉሩ አለ የተደገም ካንተ ክፉ እየተቃጠልክ ኢላይዋ ላይ እሳት እንድታቃጥል ውስጧ ላይ ካለው ጽንስ ጋር እንድትቃጠል ጠላት ደግሞ እንድትሞትም አይደለም እኮ ሙሉ ሰውነቷ በእሳት ተቃጥሎ ተንከራታ እንድትኖር ነው ለምን ብትሉኝ ትላንትና ኢየሱስን ጥላው ተመልሳለች እዩት ይሄ የኢየሱስ ደም ነው የማዝን ፈጽምና ወደ ሲኦል በታላቅ ድምፅ ሶስት ጊዜ በኃይል ጩና ሂድ ተለው አንድ ሁለተኛ ድምፅ በኃይል ሂድ በኃይል ሶስተኛ ድምፅ ጣላትና የኔ እናት ከዚህ በኋላ ለብዙዎች የለውጥ ምክንያት ትሆኛለሽ እግዚአብሔር እንዲያለኝ ምራፎችሽን አደምቃለሁ ከዚህ በኋላ አትንከራተችም ያደከመሽ በህይወትሽ ምራፍ የተሰራውን የድግምትን ጉልበት በፋጡማ ምራፍ የተደገመውን አረብ ሀገር የተሰራውን ኔትወርክ እግዚአብሔር በጠስኩት አለኝ
ከዚ በኋላ እነሆ ጽሆኖይ እንደሚልቃል ባንቺ ላይ የተሰራ መሳሪያ ከቶ አይከናወንም ተብሎ እንደተጻፈ ይሄን ዘይት ይዛ በገባችበት ቤት ላይ ደስታ ገባ የእግዚአብሔር ክብር ገባ ኃይል ገባ ጸጋ ገባ ዳግም በመሰዊያ ፊት ሄዳ ስትመለስ ከትዳርዋ ጋር በዚህ ስፍራ ደግሞ ለምስጋና ይቆማሉ የያዘችውን ፍሬ በድል ትገላገል ምጥ እንዲቀላት ቃል አወጣው አንዳች እንዳይሆንባት ተናገርኩ ነገር ቀና ይሆን አስደንቃት ሄደሽ በደስታ ላንቺ ብቻ ሳይሆን ያንቺ ኢየሱስ ለብዙዎች ይበቃል አምጪ ጅሽን ሂጂ በድል